የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ መዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ እንድናገርም ተፈልጓል። ኢትዮ ኤፍኤም 107.8 ላይ ትገኛላችሁ። አድማጮቻችን ሐሳባችሁን ስሜታችሁን ንገሩን። የሐሳብ መንገድን ማድመጥ ጀምራችኋል። እስከ 4 ሰዓት እንቆያለን። በሐሳብ መንገዳችን የተለያዩ ጉዳዮችን ነው እያነሳን የምንቆየው። እንደሚታወቀው በሐሳብ መንገድ ፖለቲካና ወቅታዊ ጉዳዮችን እያነሳን እየተነጋገርን የምንቆይበት ፕሮግራም ነው። ዘወትር ቅዳሜ ከ3 ሰዓት እስከ 4 ሰዓት እንዲሁም ዘወትር ማክሰኞ ረፋድ ከ4 ሰዓት ተኩል እስከ 6 ሰዓት በወቅታዊ ፖለቲካና ወቅታዊ ጉዳዮችን የምንነጋገርበት የሐሳብ መንገድ ፕሮግራማችን ያደመጣችሁ ነው። በተለያየ አጥያይ የተለያየ ነገሮችን እናቀርብበት ያሳ መንገዳችን ዛሬም አንድ ቦታ ላይ ቆመን ብለን አንድ ሶስት ስቱዲዮ ጋብዘን በጉዳዩ ላይ ትንሽ ለመነጋገር እንሞክራለን። በእርግጥ ፌስቡክ ገጻችን ላይም በደንብ አስተዋውቀናል። ከ10 አመታት ገደማ በኋላ ወደ ሀገሩ የተመለሰው የፖለቲካል ሳይንስ የተማረው በሪፖርተር ጋዜጣ በፊት እናቀው ከዛ በኋላ አዲስ ነገር ጋዜጣ መስራችና አዘጋጅ የነበረው የዋዜማ ሬዲዮ መስራች አሁን በሰባይነት ጉዳይ ላይ ሰራ እንደሆነ ማቆና እጅግ በጣም ትውት የሆነው መስፍን ነጋሽን ነው አርማቻችን የጋበዝኳችሁ። እስቲ መልእክት ሰምተን ስንመለስ ከመስፍን ጋር ጨዋታን ጀምራለን። የሐሳብ መንገድ ኢትዮ ኤፍኤም 107.8 ላይ ትገኛላችሁ። አርማቾቻችን የሐሳብ መንገዳችን መደመጡን ጀምሯል። በሐሳብ መንገዳችን ዛሬ ብዙዎቻችሁ የምታውቁት በጣም ብዙ ታሪክና ብዙ ትውስት ያላችሁ የአዲስ ነገር በሱ ነው በደንብ የሚታወቀው ብዬ ስለማስብ ነው አዲስ ነገር ጋዜጣ መስራች መስፍን ነጋሽ ጋዜጠኛ መስፍን ነጋሽ ስቱዲዮ ጋብዣለሁ። መስፍን ነጋሽ ለማስተዋወቅ እንድገደድ የሚያደርገኝ ከ10 አመታት ገደማ ሀገር ቤት አልነበረ እሱ 9 አመት ገደማ አዲስ ሀገር ቤት አልነበረ። እንግዲህ ከ9 አመት በፊት 18 አመት የሆነው ልጅ አሁን ወደ 27 አመት ይሆናል። ስለዚህ መስፍን ነጋሽ ማስተዋወቅ ግዴታዬ ነው። ለዚህ ነው እሱን ማስተዋወቅ የፈለኩት። ፖለቲካ ሳይንስ የተማረ በሪፖርተር ጋዜጣ ላይ ይሰራ ነበር። ከዛ አዲስ ነገር ጋዜጣ ላይ መጣ። ዋዜማ ሬዲዮ መስራች ነው። እጅግ በጣም ጥንቁቅ ሰው እንደሆነ ብዙ ወዳጆች ይነግሩኛል። በሐሳብ መንገዳችን ላይ ስለመጣ ወደ ሀገር ቤትም ስለመጣ በጣም አመሰግናለሁ። በጣም ደስ ብሎኛል። እንኳን ደህና ቆየህ። ስለጋበዝከኝ በጣም አመሰግናለሁ። አድማጮችን በአዲስ ነገርም በሌላም የሚያቆኝንም እንኳን ደህና ቆያችሁኝ እላለሁ። መምጣት መሄድ በጣም ብዙ ነገር አለው ብያስባለሁ። ከ9 አመት በፊት ሀገር ቤት ነበርክ። ከ9 አመት በኋላ ነው የተመለስከው። የዛኔ ስትሄድ በድንገት እንደነበረ ይታወቃል። አሁን መጣህ። በመምጣትና በመሄድ ውስጥ ያለው ህመምና ደስታ ትንሽ አወራ። ይሄ በጣም ከባድ ጥያቄ ነው። ምንድነው ፍልሰትና መጻአት ነው የሚለው ስደትና መመለስ? ህይወት በመሄድና በመመለስ የተሞላ ነው። እነት ለመናገር ያው የስደቱ በአካል መሄድን ስለሚያጠቃልል ራቅ ብሎ መሄድን ስለሚያጠቃልል የተለየ ክብደት ምን ሰጠው ካልሆነ በስተቀር ሁለቱም ህመም አለው። ቀላል አይደለም። ረጅም ጉዞ ነው። ከአገር መውጣት የዚህ የፖለቲካ ድንበር መሻገር ብቻ አይደለም፣ በጣም ብዙ ነገር ማለት ነው። ወደ አገር መመለስም እንደዛው ነው፣ ረጅም ጉዞ ነው። ከኢትዮጵያ ወጥቻለሁ የምልባቸው የህይወት ገጽታዎች አሉ፣ ያልወጣሁባቸውም ነበሩ። ስለዚህ ስመለስም እሱን ነው የወጣውን ለመመለስ ነው እንጂ ሙሉ በሙሉ ወጥቼ አላቅም። የሚያሳዝን የሚያስደስት በጣም ብዙ ነገር ነው። አንዋር ባንጀምር ይሻላል። በጣም አዎ፣ ብዙ ህመም አለው። አገርህ ቤተሰብህ ጋር ሆነህ እንደ ብዙ ቁም ነገር የማትቆጥራቸው ነገሮች ስትርቅ፣ ብዙ ክብደት ያላቸው ነገሮች፣ በጣም ከባድ ነገር፣ በጣም ብዙ ትርጉም ያላቸው የሆኑ ባህል ፈጽሞ ሊናፍቅህ ወይም ትዝ ሊልህ እንደማይችል የምታስበው ነገር ትዝ ይልሃል። መናፈቅ ሳይሆን ትዝ ይልሃል። የሚናፍቅህ ነገር አለ፣ ዝም ብሎ ትዝ የሚልህም ነገር አለ። አንዳንድ ትዝ የሚሉኝ የሚናፍቁኝ የነበሩት ነገሮች በተለይ አገር ቤት ላለ ሰው ለምሳሌ ትርጉም ላይሰጥ ይችላል። አሁን ለአንተ ስነግርህ ስዊድን ቁጭ ብዬ ለምሳሌ ለቅሶና ቀብር ትዝ ይለኛል። እዚህ ላለ ሰው ምናልባት ለቅሶ ቀብር ከስራ የሚያስቀር ምናምን ነገር ሊሆን ይችላል። ለእኔ ግን በጣም በጣም የተለየ ትርጉም ነበረው።
በደስታ መልኩ ስትመለስ ብዙ ደስ የሚል ነገር አለው። እሱ ገና ፕሮሰስ እያደረኩ ነው። ገና ያያየው ጭንቅላቴ ውስጥ ገና እያብላላሁት ነው ምን እንደሆነ። ባለፉት 15 ቀናት ወደ አዲስ አበባ ከመጣው በኋላ ጀምሮ ምን እየተካሄደ ነው? ምንድነው የሆነው? እኔ ይሁን ያለውን ነገር እንዴት ነው የተረዳሁት? ገና ያብሰለሰልኩት ነው። ግን ደስታው ምንም የሚያጠራጥር አይደለም። ዝም ብሎ ደስታ ግን አይደለም። ቀድም እንዳልኩ አንተ ከሀገር ስትወጣ ወይ ደግሞ እናንተ ከሀገር ስትወጡ የ18 ዓመት የሆነ ወጣት ልጅ የዛኔ ማገናዘብ መጠኑ በጣም ከፍ ላይል ይችላል። 18 ዓመት አሁን 27 ዓመት ሆኖ ነው የተበቀመ የሆነ ትውልድ ያጣ ይመስላል። እንግዲህ በአባድስ ነገር ብቻ ሳይሆን በድሩም እየጨመረ ነው። አሁን ልጅ አይደለም እንግዲህ ወደ ጎልማሳነት አለፍ ያለሁኝ። ስለዚህ አንድ ማላቀው ትውልድ እየተፈጠረ እንደሆነ ግልጽ ነው። ምንም ጥያቄ የለውም። በዋናነት እኔን የሚያቀኝም በሐሳብም የበለጠ ምግባባው ከኔ እድሜ ምናልባት 30ዎች ውስጥ ምናምን ያሉ ሰዎች ናቸው የሚመስለኝ። ስለዚህ በጣም በጣም ልጆቹን ወጣቶቹን ልጆች ብዙ ያገኘዋቸው ማውቃቸው አይመስለኝም። እነሱን ለመረዳት ግን ስሞክር ነበር ውጭ ሆኜ። አንዱ የምሞክርበት መንገድ ሙዚቃ እና የሙዚቃ ክሊፖች ማየት እና መስማት ነበር። በጣም ማልወዳቸውን አይነት ሙዚቃዎች ሁሉ ለኔ የማይጥሙኝም በግሌ ግን ሰማቸው ነበር እና ክሊፖቻቸውን አያለው ግጥሞቻቸውን ለመስማት ሞክራለሁ ምንድነው የሚሉት የሚለውን ነገር እንዴ ትንሽ በጫፍታ እንዳያቸው ነው እንጂ እሱን አይቼ እረዳለሁ ለማለት አይደለም። የተወሰኑ አንዳንድ ነገሮች አነባለሁ። ስለዚህ መሄድ አንዱ ጉዳት እሱ ነው። እዚህ በአካል በየቀኑ ስለማላያቸው የማልረዳቸው ነገር ሊኖር እንደሚችል እጠረጥራለሁ። ይኖራል። ከሀገር ስትወጣ የአዲስ ነገር ጋዜጣ ተጽዕኖ ሀገራችን ውስጥና በተለይ ደግሞ ከጋዜጣ ጋር በጣም ብዙ ቁርኝት ያለው ሰው ተጽዕኖ ከፍ ያለ እንደነበረ ስትወጡ ነው የገባችሁ ወይስ እዚህ ሆናችሁ ወደምታቆት ነበር? ከወጣን በኋላ ነው ሙሉ በሙሉ የገባን አልመሰለኝም። አሁንም ግን በተሻለ መንገድ የተረዳ ነው እና ለብዙዎቻችንም ያስደነገጠን ለእኔ በግሌ ያስደነገጠኝ ከወጣሁ በኋላ ነው። እያለን አንደኛው የጋዜጣ ስራ የሚያውቁ ሰዎች ይህንን ይጋሩኛል። የጋዜጣ ስራ በጣም እንደማንኛውም ሚዲያ ነው፣ ግን እሱ የበለጠ አድካሚ ይመስለኛል። አዙሪት ነው። ለምሳሌ ጋዜጣው ቅዳሜ ይወጣል። ከዛ በኋላ እሁድ የኤዲቶሪያል ስብሰባ አለ፣ እሁድ ወይም ሰኞ ጧት። ከዛ በኋላ እንግዲህ ያለፈውን ገምግመህ የሚቀጥለውን እቅድ ይዘህ ሜቢ የሳምንቱን የ15 ቀን የሁለት ሳምንትም ሊሆን ይችላል እንደ ጉዳዩ። እሱ ወደ መስራት አዙሪት ነው የምትገባው። ስለዚህ ቁጭ ብለህ ከዚህ ከቀን ተቀኑ ባተሌነትና የቤት ስራ ራቅ ብለህ አንባቢዎች ምን ይያሉ ነው? ጋዜጣው ከጋዜጣው ጋር ያላቸው መስተጋብር ምንድን ነው? ለምሳሌ በተለያዩ ዩኒቨርሲቲዎች፣ ከተሞች፣ ማካባቢዎች ጓደኛሞች፣ ተማሪዎች እየተሰበሰቡ ይነጋገሩ እንደነበረ አንዱን ጽሑፍ ወስደው ይነጋገራሉ በየሳምንቱ። እንዲህ በጨረፍታ ምን ሰማቸው ነገሮች አሉ። ግን እነዛን ነገሮች ኮስተር ብሎ ለመመልከትና ለማጥናት ጊዜው አልነበረንም፣ አቅሙም አልነበረንም። እውነት ለመናገር አንዲት ጋዜጣ ለማተም የምንፍጨረጨር ሰዎች ነበርን። ሌላው መርሳት የሌለብን ነገር አዲስ ነገር ሁለት ዓመት ብቻ ነው የታተመችው። ረጅም ዓመታት የታተመች የቆየች ጋዜጣ አይደለችም። እና በሁለት ዓመት እስኪ ያመጣሁትን ተጽዕኖ ምናምን ብሎ ልገምግመው የሚል ሚዲያ ትንሽ አስቀኛል። በጣም አጭር ጊዜ ነው ለሚዲያ ማለት ነው። አቅም ቢኖረን ገንዘብ ቢኖረን ምናልባት በውጭ ከኛ ውጭ ያሉ ባለሙያዎች እንዲያጠኑት እንዲመለከቱት ማድረግ እንችል ይሆናል። ግን የገባን ጥያቄን በቀጥታ ለመመለስ ከሀገር ቤት ከወጣን በኋላ ነው። የሰዎች ምላሽ፣ ሰዎች ለመውጣታችን ለጋዜጣው መዘጋት የሰጡት ምላሽ አስደንግጦናል፣ አስደስቶናል። በሌላ በኩል ምንድን ነው በጣም በትውት ልብ እንድናያቸው ነው ያደረገን። በጣም በጣም ኢሞሽናልም ነበረ። ሪሊ ከወጣም በኋላ ሰው እንደዛ ሲል እንደዚህ ነው እንዴ አልና
አዲስ ነገር ጋር ትንሽ እንቆይ። አዲስ ነገር ጋዜጣ የብዙ ሰው ትውስታ ነው ያስባሉ። በተለይ 30 እና 30ዎቹ አካባቢ ያለ እድሜ ያለ ሰው በደንብ የተቆራኘው ጋዜጣ ነው ብዬ ገምታለሁ። አዲስ ነገር ጋዜጣ ድንገት ነው የጠፋው። በጣም ብዙ አልጠበቀም በዛ ፍጥነት ይጠፋል ተብሎ አይታሰብም ነበርና ዝርዝር ነገር አይታወቅም። በደንብ ጥንቅቅ ያለ መረጃ የለውም። ማንባቢም እንደዚህ ይሄን ያልተጽኖ የፈጠረበት ሰው እንዴት እንደወጣችሁ ለምን እንደወጣችሁ የተደበሰበሰ አንዳንዱ በጣም ትንሽ ድብቅ የሆነ ብዙ ነገሮች አሉትና ይሄ ዲክላሲፋይድ ስለሚባል ጉዳይ ለህዝብ መረጃ ቢሆን ጥሩ ነው ስለሚባለው ነገር ትንሽ አወራኝና ምክንያቱም ዘመኑ አልፏል አሰናጆቹ የሉም እናንተ መጣችኋል በዚህ ሁሉ ጊዜ መቀየር ውስጥ ስለ አዲስ ነገር አጠፋፍ ትንሽ ማወቅ ስለምንፈልግ ነው። ከሀገር ለመውጣት ቀድሞ የደረሳችሁ መረጃ ምንድን ነው? ለማን ነው የተነገረው? ከተነገራችሁ በኋላ እንዴት ነው ሪአክት ያደረጋችሁት? ከዛ እንዴት ወጣችሁ? ይህን ቅደም ተከተል ትንሽ ብታወራኝ ደስ ይለኛል። በጣም ምስጢራዊ የሆነ ብዙ ነገር ያለው ነገር አይመስለኝም ወይም እኔ እኛ እስከምንረዳው ድረስ። አንደኛ እንደወጣን በማግስቱ ወይም በሁለተኛው ቀን ቪኦኤ ላይ የተናገርናቸው ነገሮች ነበሩ። እነሱ ፋክቶች አሉ። ዋናዎቹ እዛ የተናገርናቸው ናቸው። እውነት ለመናገር አዲስ ነገር ላይ ግፊቱ እየጨመረ እንደነበረ አንባቢዎቻችንም ይረዱ ነበር። ጋዜጣችንም ላይ ሪፍሌክት ይደረግ ነበር በሚንጽፋቸው ነገሮች። አንዳንድ በመጨረሻ ላይ በተለይ ከመንግስት ጋር ምልልስም ጀምረን ነበር። በይፋ ጋዜጣ ላይ ጀምረን ነበር። በሚቀርቡንም ሰዎች በማይቀርቡንም ሰዎች በኩል ግፊት ለማድረግ ተሞክሯል። የጋዜጣውን አቀራረብና ድምጸት እንድንቀይር በመክርም በትክጻስም ተሞክሯል። እኛ የጣስነው ህግ የለም። ለህሊናችን እና ለህግ ነው ልንገዛ የሚገባን። ለሁለቱ እስካሁን በትክክል ያገለገልን ነው። ስለዚህ የሰራነው ጥፋት የለም የሚል ነበር። በመንግስት በኩል ግን በኋላ ይገባን ምን ይበሉ በኋላ ይገባን መንግስት የማይፈልገው በተለይ መንግስት ስል ገዢ ፓርቲ ማለት ነው። ያው ሁለቱ አንድ ስለሆኑ ኢትዮጵያ ውስጥ ህዝቡ ውስጥ አንባቢዎቻችን ዘንድ ህዝቡ በጣም ብዙ ነው። አየህ አንባቢዎቻችን አካባቢ እየፈጠርን ያለነው የጋራ የምንድን ነው sense of community ነበር በአማርኛ ምን በለው ቤተሰባዊነት የአንድ ማህበረሰብ አባልነት ስሜት ያደገ ነበር ይመስለኛል። ሌላው ደግሞ አንድ የቀድሞ የመንግስት ባለስልጣን እንደነገረኝ የኢሃዲክ በሆነ ወቅት አገሪቱ ውስጥ ዋና አጀንዳ እንዲሆን የሚፈልጋቸውን ጉዳዮች በሚዲያዎች ያስተላልፋል እና አዲስ ነገር በማወቅም ባለማወቅም እሱን የሚያጣጥል ወይም እሱን የሚጠይቅ እሱን የሚፈትኑ ነገሮችን ማቅረብ ጀምራ ነበር እና እሱ ለመንግስት ውስጥ ለነበሩት ሰዎች ጥሩ ምልክት አልነበረ። የኢሃዲግ ካድሬዎች አዲስ ነገርን አንብበው በድርጅት በሴል ሚቲንጎቻቸው ላይ ስብሰባዎቻቸው ላይ የራሳቸውን ድርጅት መተቸት ጀምረው ነበርና እቺ ባቄላ ወዴት ነው የሚል ግምት የተያዘ ይመስለኛል። ስለዚህ ማስፈራሪያዎች ደርሱን ነበር በተለያየ መንገድ። እንግዲህ ወደ መጨረሻ ስንደርስ በጋዜጣ ያን ከአሸባሪ ምናምን የሚል ወንጀላና ተረት መጻፍ ጀመሩ። በቴሌቪዥን የተሰራውን ዶክመንተሪ እናስታውሳለን። ሁኔታው ገብቶን ነበር። ግፊት እየመጣ አደጋ እየመጣ እንደነበር ገብቶን ነበር። እኛም የቻልነውን ለማድረግ ሞክረናል። ግን ከመረቦቻችን በማፈግፈግ ሳይሆን ምን አላማ እንዳለን እንዴት እንደምንሰራ እንዲያውቁ በመፍቀድ ለምሳሌ ቢሮዎቻችን ይሰልሉ ነበር እናውቃለን። የፈለጉትን ነገር አክሰስ እንዲያደርጉ ፈቅደን ነበር። ሆን ብለን ማለት ነው። ቢሮአችን ፊት ለፊት ማን እንደሚገባ እንደሚወጣ የሚቆጣጠር አንድ ቤት ከፍተው ነበር። ያነች ትንሽ የኢንተርኔት ቤት ነገር ያንንም እናቃለን። ምንም ሪአክት አላደረግንም። እንደፈለጉ እንዲያደርጉ ከቢሮአችን እጅ ጽሑፎቻችን ይወሰዱና ይታዩ ነበር። ምናልባት እንግዲህ በኔ ስም ወይም በሆነ ሰው ስም
ሌላ ሰው ውጭ ያለ ሰው ወይ ምናምን ይጽፍ እንደሆነ ለማጣራት ይመስለኛል። አረዚያ አዲስ ነገር ላይ እንደምታቀው ሁላችንም በስማችን ነው የምንጽፈው። ያ ሁሉ ግፊት ነበር። እንግዲህ ወደ መጨረሻው ስንደርስ ክስ ሊመሰረቱ መሆኑን ሰማን። ክስ እንዲመሰረትብን ውሳኔ ተላልፎ ክሱን የሚያቀነባብር ክሱን ልቦለዱን በቡድን ሆነው ስለሆነ ልቦለድም ጽፉት ቁጭ ብለው ያው በህጋንቀጽ የሚመራ ልቦለድ እንዲጽፉ ሰዎች ተሰብስበው ውይይት ማድረግ መረጃ መሰብሰብ መጀመራቸውን ሰማን። እሱ እንግዲህ ግልጽ ነበር፣ ግልጽ ምልክት ነበር። እሱ ይሄንን ሁኔታ ሊያቁ ከሚችሉ ሰዎች ነው ሰማን። አሁን ገኔ ነው በዚህ በኩል ነው ማለት አልችልም። ሰዎቹ በፈለጉ ጊዜ ራሳቸው ሲፈቅዱ ይናገሩ። አንተ ጋዜጠኞች ግን ይሄን የተነገረው ሰው ይታወቀ እሱ ሊድ ያደርጋል አየ አውዲ ዘይማ እንደዛ ሊድ ያደርጋል ግን ከታማኝ ምንጭ ሰምተናል። አንደኛው እሱ ነው። ሁለተኛው ወደ መጨረሻ ገደማ ነገሩ ምናልባት እነዚህ ሰዎች አልተረዱን ይሆናል ፍርሃታቸው ገብቶናል እና እናግኛቸውና ቢያንስ የነሱንም የኛንም ፍርሃት የሚቀንስ ነገር እንነጋገር ብለን አቶ በረከትን አገኘነው። እኔና አብይ እና ቢሮው ነበር ውይይት ያደረግነው። በውይይቱ የተረዳነውና የተነገረን ነገር እናንተ የፖለቲካ አጀንዳ አላችሁ፣ የፖለቲካ ፓርቲ አጀንዳ አላችሁ፣ ስለዚህ አናምናችሁም የሚል በግልጽ ነው የነገረን። እንግዲህ እንደገባን ምንድነው ፍርሃታቸው በጋዜጣ በኩል የራሳችንን ስብዕና ገንብተን ከዛ በኋላ አንድ ቀን ጧት ተነስተን ፓርቲ አቋቁመን ከዛ አይዶን ነው እንግዲህ ምን እንዳሰቡ እንደዛ ነው ግን የተነገረን። እና እኛ ምንድን ነው ያለው አንደኛ አዲስ ነገር ውስጥ ያለነው ሰዎች በአንድ ሙጃሂድ ፓርቲ ውስጥ ልንጣቀፍ የምንችል ሰዎች አይደለንም። በአይዲዮሎጂ ትንሽ እንለያያለን፣ እናንተ እንደምታስቡት አይደለም። ምንስማማባቸው በኢትዮጵያ ጉዳይ ላይ ጥያቄ የለብንም ሁላችንም። ከዛ ውጪ ብዙ ልዩነቶች አሉ። ለፓርቲ ምንም ሰዎችም አይደለንም፣ ፍላጎቱም የለንም። ሁለተኛ፣ ሶስተኛ ደግሞ ፍላጎቱስ ቢኖረን መብታችን አይደለም ወይ የሚል ነገር ነበር ያቀረብነው። ያው የተሰጠን መልስ እንግዲህ አገሪቱ በህግ ነው የምትመራው፣ የእናንተም ጉዳይ በህግ ነው የሚታየው የሚል ነው። ያው ኢህአዴግ የቀድሞ ኢህአዴግ በህግና በአስተዳደር ይመለሳል ሲል ያው ምን ማለት እንደሆነ ግልጽ ነው። ከዛ ውይይት በኋላ በጣም የሚያሳዝነው እዛ ውይይት ላይ ያነሳናቸውን አንዳንድ ጉዳዮች አዲስ ዘመን ላይ በአንድ ሰው ስም ኦፒኒየን ሆነው ወጡ፣ በሁለተኛው ወይም በሶስተኛው ቀን። ሶ ያ እንግዲህ ለኛ የተላከ መልእክት ነው። የሀገሪቱ ሁለተኛ ሰው እንደዛ ሲልህ ምን ማለት እንደሆነ ግልጽ ነው። ሌላው ሪል የወደቀ ግንድ ላይ ምሳር ለማብዛት ሳይሆን አቶ በረከት በአንድ በሌላ ሚቲንግም ላይ ሌሎችም ሰዎች ባሉበት አዲስ ነገሮች በሁለት በኩል በተሳለ ሰይፍ ላይ እየተራመዳችሁ ነው አለና አስቸጋሪ ሰይፍ ነው እንግዲህ በዚህ ላይ መራመድ። ግፊቱ በዚህ መልክ የመጣ ነበረ። ልንከሰስ እንደምንችል ግልጽ ነበረ፣ እርግጠኞች ነበረ። ያገኘነው መረጃ አምነንበታል። ያን ጊዜ እንግዲህ አንዳንድ ሰዎች የለም ከሀገር እንድትወጡ እናንተን ለማስፈራራት ሆን ብሎ የተሰጣችሁ መረጃ ነው የሚል አስተያየት ነበራቸው። አሁንም ያላቸው ሰዎች ሊኖሩ ይችላሉ፣ ሊሆን ይችላል። ምን እውነት ላላቆ ይችላለሁ። ባለን በነበረን መረጃ ግን ሊከሱን እየተዘጋጁ ነበር። ስለዚህ የነበረን ምርጫ ቆይቶ የሚመጣውን ነገር መቀበል ነበር። ሶስት ምርጫዎች ነበር ለራሳችን ያስቀመጥነው ነገሩን ስንገመግም። አንደኛው ቆይቶ መታሰር ነው። ማን እንደሚታሰር አይታወቅም ከመካከላችን፣ ግን አይኖይስ መታሰር ነው። አንደኛው ምርጫ እሱ ነው። ሁለተኛው ለምን ጋዜጣውን አንዘጋውም ተባባል። እንዝጋውና ወደ ሌላ ስራ እንሰማራ በቃ። ግን ጋዜጣውን መዝጋት ራሱ አንድ የፖለቲካ አቋም ተደርጎ ነው የሚወሰደው። ምርጫው እየደረሰ ነው፣ የ2002 ምርጫ። ስለዚህ
በኋላ አቶ መለስም ባንድ መግለጫቸው እንደተናገሩት እሱን አረጋግጠውልናል ማለት የኛን መውጣት ኒው ሊብራሎች የሚመጣውን ምርጫ ለማጠልሸት ምናምን ምናምን አሉ። እዚህ ቁጭ ብለን ጋዜጣውን ብንዘጋውም እንደዛ ነበር የሚሉን። ስለዚህ መዝጋቱ ብዙ ጥቅም የለውም ግን እንደ አንድ አማራጭ ግን አይተነው ነበር። ሶስተኛ ምርጫ ከሀገር መሰደድ ነው። እሱ የግልም የቡድንም ውሳኔ ነው። አዲስ ነገር ያንድ ሰው አልነበረም የቡድን ነው። ስለዚህ የግልም የጋራም ፍላጎቶቻችንን አመዛዝነን የየግል ፍላጎቶቻችን ወደዛ ስለመጡ የወሰነው ውሳኔ ነውና ይሄን ያህል የተሰወረ በጣም ሶፊስቲኬትድ የሆነ ነገር የለም። ምናቀው ነገር በወቅቱ ተናግረናል። ስጋታችን ትክክል እንደነበረ ቢያንስ ለኛ የሚያረጋግጥልን ከሀገር ከወጣን ከሁለት አመታት በኋላ 2012 በአውሮፓና አቆጣጠር ከሰሱን። አሁን ያ ቂም ካልሆነ በስተቀር ያን ጊዜ አዲስ ነገር ላይ ላይ ነው የምንሰራው ድረገጹ ታግዷል ኢትዮጵያ ውስጥ አይታይም እዚህ ብንኖር አይከሱንም ብዬ ለማመን በጣም ይቸግረኛል። የአዲስ ነገርን ጉዳይ ቀድም እንዳልከው በዝርዝራው ተመናል እሱ ላይ በጣም መቆየት ስላልፈለኩ ነው የመጨረሻ መደምደሚያ ከአዲስ ነገር ጋር ከዛ ፌስቡክ ገጻችን ላይ ያስተዋወቀው ሶስት ረሰ ጉዳይ ስላለ ነው። አንደኛው አዲስ ነገር ጉዳይ ወቅታዊ ፖለቲካ ጉዳይና የግላታይን ስለምናነሳ የአዲስ ነገር የመጨረሻ መዝጊያ ማነሳው አንዳንድ ሰዎችን ስጠይቅ አዲስ ነገር ጋዜጣ ላይ አንድ ጽሑፍ ነበር በጣም ብዙ ሰው የወደደው ትዝ ይለኛል ምሁራን ካደባባይ ለምን ጠፉ አንድ ጽሑፍ አለ እና አዲስ ነገር ጋዜጣም በጣም አዳዲስ ምሁራን ያየንበት ጋዜጣ እንደሆነም ሲያሙግሱ ታስተውላለሁና አንደኛ አዲስ ነገር ጋዜጣ እንደ አይነ ፈተና እንደሚገጥመው አልገመታችሁም ነበር እንደዚህ ሊገጥም ይችላል ብላችሁ አላሰባችሁም ነበር ካሰባችሁ አደባባይ ላይ ምሁራን ለምን ጠፉ ብላችሁ ተጠይቃላችሁ ይያት ደግሞ እናንተ ደግሞ ተወጣላችሁ ይሄ የሚቃረኑ ነገሮች አልነበሩ እናንተ አደባባይ የጠራችኋቸው ምሁራን ከዛ በኋላ ከፍተኛ ስቃይ አልገጠማቸውም እነዚህ ነገሮች ላይ ትንሽ ብታወራይ ብዬ ብዙ ነገር ያዘለ ጥያቄ ነው ያመጣው። የኢትዮጵያ ምሁራን ብቻ ሳይሆኑ ማሰላሰል የሚችሉና ያገራቸው ጉዳይ የሚያገባቸው ሰዎች ሁሉ ወደ አደባባይ መጥተው ሐሳባቸውን እንዲገልጹ ማበረታታ ነበር። ሁሉም ሰው ለሚናገረው ለሚጽፈው ነገር ኃላፊነት ወስዶ በአደባባይ ውይይት በአደባባይ ንግግር ክርክር የማመን ባህላችንን እንድናዳብር የተወሰነ አለን እሱን እንድናዳብር ነው ፍላጎታችን። ሰዎችን ወደዚህ ስንጋብዝም ሆነ እኛ ስንመጣ ወደ አደባባዩ የሆነ ትግል ለማፋፋም ወይም ሰዎችን ወደ ዘመቻ ለመጥራት ምናምን አይደለም። ሪሊ እኔ የትግል ስሜት ብዙ የለኝም። ስራ የምሰራው የሀገሬ ጉዳይ ያሳስበኛል አስተያየቴን ሰጣለሁ ሌሎች ሰዎች አስተያየት የሚሰጡበትን የሚነጋገሩበትን መድረክ መፍጠር እንደ አንድ ጥሩ ነገር እናያለን። ይሄ ነው ስልጣን ላይ ካለ መንግስት ጋራ ያስተያየት ልዩነቶች አሉን። ኢትዮጵያ ውስጥ ደግሞ ስልጣን ላይ ያለ መንግስት ሁሉንም የህይወት ፈርጆች ይቆጣጣራል። ስለምንም ነገር ብትጽፍ ወደ መንግስት መሄድ አይቀርም እና እሱ ከመንግስት ጋራ ሊያነካካን እንደሚችል እንደላ መረር ያለ ስሜት ውስጥ ሊከተን እንደሚችል እናውቅ ነበር። ምክንያቱም ብዙዎቻችን ጋዜጣ ስራ ውስጥ የቆየን ሰዎች ነን። ከኛ በፊትም ከኛም ጋር የነበሩት ጋዜጠኞች የደረሰባቸውን መከራ እናውቃለን። ችግር ሊመጣ እንደሚችል እናውቃለን። ይሄን በደንብ ገምግመን አውቀን ነው የገባንበት። ያ ነገር መቼ እንደሚመጣ ሲመጣ ምን አይነት ምላሽ እንደምንሰጥ ግን ገብተን እንየውና ሲደርስ እንወስናለን ነው ያለው። ምክንያቱም ቀደም እንዳልኩ ነው የሆነ ወደ ጦር ሜዳ ሄደን የመጣውን ታ እስከመጨረሻው ምናምን ብለን አይደለም እኛ ሚዲያ ውስጥ የገባነው። ጋዜጠኞች ነን። ትንንሽ ብጥቅጣቂ ምናስባት ነገር አለች እሷን ለአደባባይ እናብቃት የኛን ትውልድ ሰዎች ኢንስፓየር እናድርግ እናነሳሳ ወደ አንድ ነገር ለማምጣት እንሞክር አደባባይ እንክፈት ይሄው ነው። ለዛም ነው የምታስተውስ ከሆነ አዲስ ነገር ላይ ለአቶ ጌታቸው ረዳ አንድ ገጽ ሰጥተነው ነበር በየሳምንቱ ይጽፍ ነበር
እሱ ደክሞት ወይ ስራ በስቶበት ሳይጽፍ ካልቀረ በስተቀር ሁሉ ጊዜ በቋሚነት ለኢህአዴግ ገጽ የሰጠ ጋዜጣ አዲስ ነገር ብቻ ይመስለኛል። ሌላ ጋዜጣ ካለ ባውቅ ደስ ይለኛል። ስለዚህ ምንም ማንኛውም ሀሳብ ለማስተናገድ ፍርሃት አልነበረብንም። ምክንያቱም ይሄ የጽድቅ ድድር አይደለም ቤዚካሊ። እንግዲህ እኛ ወጣንና በእኛ ጋዜጣ ላይ እኛ ወደኛ ጋዜጣ ለማምጣት የሞከርናቸው ሰዎች የተወሰነ ችግር የደረሰባቸው ሰዎች አሉ። ተጠርተው የተጠየቁ ሰዎች አሉ። በፊትም ተክሳስ የደረሳቸው ሰዎች አሉ። መጽሐፍ ጀምሮ ያቆሙ ሰዎች አሉ። በነገራችን ላይ ያው በቤተሰብም በተለያየ መንገድ መልእክት ደርሷቸው እንግዲህ ሰዎች ካልፈለጉ ችግር የለውም። አብዛኞቹ ግን ከኛ ጋር አቀጥለዋል። አንድ ጥሩ ወደኋላ ተመልሼ ሳስበው ደስ የሚለኝ ነገር ጥቂትም ቢሆኑ የተወሰኑ ሰዎች ወደ አደባባይ ለማምጣት ይችላል። በየሙያቸው በያሉበት ባለሙያዎች ቢሆኑም ወደ አደባባይ ያልመጡ የነበሩ የተወሰኑ ጸሐፊዎችን አምጥተናል። በዛ በጣም ደስ ይለናል። እነዛ ሰዎችም በዛ ደስ እንደሚላቸው ነው ማቀው። ስለዚህ ምንድነው መሰለ አሁን አንዳንድ ሰው አገር ቤት መቀመጥ በራሱ የሞራል ኦቶሪቲ እንደሚሰጠው ያስባል። እኔ ከትልቅ ትህትና ጋር ትክክል አይመስለኝም። የኔ ቦታ ላይ ቁጭ ብሎ የኔን ህይወት ኖሮ የኔን አስተሳሰብ አዳብሮ ካላየው በስተቀር አንድ ሰው ዝም ብሎ ማኪያቶ እየጠጣ ቅዳሜ ጠዋት የሚያነባው አንድ አርቲክል ስለቀረበት ግን አንድ ሰው ስደት መሄድን እንደ ጥሩ ነገር ቆጥሮ ሄደ ማለት ትንሽ ያስተሳሰብ ስንፍና ይመስለኛል። ደስ ይላል ማኪያቶ እየጠጣ ስትወቅስ በጣም ደስ ይላል። ይህ ፈሪ እዛ ሄደ ምናምን ስትል ደስ ይላል። በተለይ አድራቂ ሰዎች አካባቢ ካሉ የተሰደዱት ሰዎች ህይወት ውስጥ ሆነ ስታየው ግን እንደዛ ቀላል አይደለም። እና ሪሊ እንደዛ ለሚሉ ሰዎች ብዙ መልስ የለኝ። ወደ ከአዲስ ነገር በኋላ እዚህ ነገር በጣም ተመልካችና አድማጭ ያገኘው ዋዜማ ሬዲዮ ነው። እሱም እናንተ በአንተ ፊት አውራሪነት ነው የተመሰረተው አይደል? አርጓሽ ነው ያሉ በጣም ጠንካራ ሰዎች አሉ ከጀርባው በርግጥ። ዋዜማ ሬዲዮ ተከታታይ በጣም ብዙ ነው። ከቅርብ ጊዜ ወዲህ ደግሞ በጣም ዳጎስ ያሉ መረጃዎችም ይወጡት ከዋዜማ ነውና የምትሰሩት ያው ያላችሁት ከሀገር ውጭ ነው። ትልልቅና ዳጎስ ያሉ ሪፖርቶችም ይወጡት ከሀገር ውስጥ ነው። ከሀገር ውስጥ ይወጡ እናንተ ከሀገር ውጭ ሆናችሁ የሚወጡት ነገሮች በጣም አስደንጋጭ ናቸው። በተመሳሳይ ደግሞ አንድም ቀን የዋዜማ ሪፖርተሮች ከአዲስ አበባ ተብሎ ደግሞ ሰምቼ አላቅም። እንዴት ነው እንደዚህ የዋዜማ ሪፖርተሮች? እዚህ ላይ አንድ ነገር ወደኋላ ተመልሼ ነገር ሪሊ አዲስ ነገር ከተዘጋ በኋላ በስደትም ሆነ ከውጭ ጋዜጠኞችም ከጋዜጠኞች መብት ተከራካሪዎችም ጋር ሁሉ ጊዜ የምነግራቸው ነገር ኢትዮጵያ ውስጥ ጋዜጠኛ የለም ፕሬስ በሙሉ ተዘግቷል ምናምን ይላሉ። ከአዲስ ነገር በፊትም ሆነ በኋላ ያ ሆኖ አያውቅም። አዲስ ነገር ብትዝ ቢዘጋም ከአዲስ ነገር በኋላ ብዙ ጋዜጠኞች ቢሰደዱም በዓላማቸው ጸንተው ህሊናቸውና አካባቢያቸው የፈቀደላቸውን ያህል ሲሰሩ የከረሙ ብዙ ጋዜጠኞች አሉ። ለነሱ ክሬዲት መስጠት እፈልጋለሁ። ሪሊ ልክ አሁን የፕሬስ ነጻነትና ጋዜጠኝነት አዲስ ነገር ሲዘጋ ተሰዶ አሁን እኔ ስመለስ ወደ ሀገር ቤት የተመለሰ አይነት እንትን ትክክል አይደለም። አንተ አልክ ማለት አይደለም። እና ለነዛ ጋዜጠኞች እና ለጋዜጦቹ ለሬዲዮኖቹ ሪሊ ትልቅ አክብሮት የምገልጽ እፈልጋለሁ። ወደ ዋዜማ ስትመጣ እንግዲህ ዋዜማ አዲስ ነገሩን ላይ ወደ ያገሩ ወደ የራሳችን ላይፍ ተበታተንና ብዙ መቀጠል አልቻለም። በየግላችን አዳዲስ ፍላጎቶች፣ አዳዲስ ህልሞች፣ አዳዲስ ቅዶች ያው አዲስ ህይወት የሚያመጣቸው ብዙ ጓዞች ስላሉ እሱ አዳከመን። ከዛ በኋላ ዝም ማለት ሲሰለቸን መሰለኝ እኔና አርጋው መስከው የሚባል ልጅ እና ተሰበሰብንና የሆነ ነገር እናደርግ የሚል ለረጅም ጊዜ ስናስብበት ነበር። አክቹዋሊ ምንድን ነው የሚሻለን? ድረገጾች በጣም ብዙ አሉ።
ሬዲዮኖች ደግሞ አብዛኞቹ ያሉት ዳያስፖራ ያሉት ሬዲዮ ኮሚኒቲ ሬዲዮዎች ናቸው። ለአብዛኞቹ እርግጥ ወደ በኢትዮጵያ ጉዳይ ላይ ነው የሚያተኩሩት። ግን በጋዜጠኝነት ወይም በእኛ ፍላጎት አንጻር የሚጎላቸው ነገር አለና ትንሽ አስተዋጽኦ ማድረግ እንችላለን ብለን ነው ያንን ዋዜማ ሬዲዮን የጀመርነው። እንዳልከው ኢትዮጵያ ሪፖርተሮች አሉን። አለበለዚያ በምን ምን መንገድ ብዙዎቹ መረጃዎች አዲስ አበባ ሆኖ ከአዲስ አበባ ሰብስቦ መጻፍን ኤዲት ማድረግን የሚጠይቁ ናቸው እንደምትሉና ሪፖርተሮች አሉን። ስማቸውን ማንጠቅሰው በታወቀው ምክንያት ነው በታወቀው በተረዳው ምክንያት ነው። አሁን ዋዜማን ወደ ኢትዮጵያ መመለስ እንፈልጋለን። ያን ጊዜ ሪፖርተሮቹም በስማቸው ይመጣሉ። ተስፋ አደርጋለሁ በቅርብ የዋዜማን የኦንላይን ፕሮግራሞች በአንደኛቸው ኤፍኤም ሬዲዮኖች ኢትዮጵያ ውስጥ ሪራን ለማድረግ እንደገና ለማስተላለፍ በየሳምንቱ እንሞክራለንና ስማቸውን ማንገልጸው ለዛ ነበር። ደንበኛ የጋዜጠኝነት ስራ ለመስራት ነው የምንሞክረው። መረጃ ሊገኝ ከሚችልባቸው ቦታዎች ሁሉ እንሰበስባለን። እርግጥ አንዳንድ ጊዜ አንተ እንዳልከው እነሱ እዛ ቁጭ ብለው እንዴት ነው ሁሉ መረጃ የሚያገኙት እኛ እዚህ ቁጭ ብለን ማናገኘው የሚል ከቅን መንፈስ የተነሳ ጥያቄ አለ። መፈለግ ነው ቀዳዳው አለ የት ጋር እንደሆነ አልናገርም። እርግጥ አሁን ያለን የፖለቲካ ሁኔታ ትንሽ ብናነሳ ደስ ይለኛል። በጥንቃቄ የኢትዮጵያን ፖለቲካ ከሚመለከቱ ሰዎች አንተ አንዱ ነህ። መጀመሪያ ወደ ኋላ መለስ ብዬ ኢህአዴግ በተደጋጋሚ ያነሳው የነበረው አሁን ያንሳው እርግጠኛ አይደለሁም ኢትዮጵያ የፖሊሲ ሉዓላዊ ኢትዮጵያ የፖሊሲ ሉዓላዊነት አደጋ አለባት የሚል በተደጋጋሚ ነገር ይነሳል። የምር ሉዓላዊነታችን ከድንበር ማስከበር ውጭ በፖሊሲ ሉዓላዊነታችን እየተዘረፈ ነው ወይ እየጠፋ ነው ወይ እንዴት አይነት አደጋ ሳለባት ኢትዮጵያ? እሱን ትንሽ ብናነሳ በጣም ደስ ይለኛል። አድማጮቻችን ETF 1.8 ላይ ትገኛላችሁ። ዳንኤል ደበበ ቴክኒሻናችን ያስተናግድኳችሁ ያለሁት አንዋር አብራር ነኝ። ከ9 አመት ስደት በኋላ የተመለሰው ብዙዎቻችን እናቀው በአዲስ ነገር ጋዜጣ መስራችነቱ መስፍን ነጋሽ ጋዜጠኛ መስፍን ነጋሽ ስቱዲዮ አለ። ሐሳባችሁን ስሜታችሁን 6321 ላይ ባጭር የጽሑፍ መልእክት ቁጥራችን ነገሩን መልእክት ሰምተን ስንመለስ ቀደም ብያነሳውትን ጥያቄ ከመስፍን ጋር እንቀጥላለን። ETF 1.8 ላይ ነው ያላችሁ ተርማጮቻችን የሐሳብ መንገድን ያደመጣችሁ ነው። እስከ 4 ሰዓት ነው የምንቆየው። ከጋዜጠኛ መስፍን ነጋሽ ጋር እንደ ነገሮች ያነሳነው ቀደም ያነሳውትን ነገር ለአድማጮች አስተውሼ ልጀምር። ኢህአዴግ በተደጋጋሚ ይለው ነበረ ኢትዮጵያ የፖሊሲ ሉዓላዊነት አደጋ ውስጥ ያለች ሀገር ናት ይላል። የምር እንደዛ አይነት ሀገር ነች ኢትዮጵያ? በፊትም ይባል ነበር ኢህአዴግ ሰዎች ይሉ ነበር ድሮ የወርልድ ባንክ ፖሊሲያቸው ሊጨኑብን ነው የሚል ነበር። አሁን ደግሞ አይ ቲንክ የአብይ መንግስት የሚቃወሙት የህወሓት ሰዎች ናቸው ይሄንን በጣም አሁን ደግሞ ሉዓላዊነት የፖሊሲ ሉዓላዊነታችን አደጋ የሚባሉት ከነ አይኤምኤፍ በተጨማሪ የመካከለኛው ምስራቅ ሀገሮችም ጭምር ተጨምረዋል መሰለኝ። ለማንኛውም የፖሊሲ ሉዓላዊነት በኢትዮጵያ የውጭ ጉዳይ ፖሊሲ ታሪክም ስንመለከት ምናልባት ቅኝ ካለመገዛታችንም ጋር የተያያዘ ነገር ይኖረዋል። በእርግጠኝነት በራሳችን ፖሊሲ የመመራት በራሳችን ለመቆም የመሞከር ባህላዊ አዝማሚያ አለን። ይህ የታወቀ ነው። በውጭ ጉዳይ ፖሊሲያችንም በተለይ የሚታይ ነው። ቁም ነገሩ ግን የፖሊሲ ሉዓላዊነት ለምን ጉዳይ ነው የተወሰኑ ሉዓላዊነት በዚህ ዘመን በጣም ምንድን ነው ፍሉድ ነገር ነው። አጥር አጥረህ የምትኖርበት ዓለም አይደለም አሁን ያለው እና የተወሰኑ የፖሊሲ ሉዓላዊነቶችን በመተው የምታገኘው ነገር ካለ ያ ነገር ለአገር ዘላቂ ጥቅም አስተዋጽኦ የሚያደርግ ነገር ከሆነ አገሮች እንደዛ ያደርጋሉ። ምንድነው ቅዱስ ነገር አይደለም። አንድ መንግስት የአገሪቱን ጥቅም ለማስጠበቅ የሚጠቀምበት መሳሪያ ነው ፖሊሲ ማለት ሌላ ነገር አይደለም።
በጣም ምስጥራዊ እንደ ምስጥረ ስላሴ ረቀቀ ምናምን ነገር አይደለም። ስለዚህ መጠየቅ ያለብን ለምሳሌ የኢትዮጵያ መንግስት እንግዲህ ከዚህ ከሉዓላዊነት ከፖሊሲ ሉዓላዊነት ጋር በተያያዘ የሚነሳው አንዱ ነጥብ እና IMF የሚያቀርቡለትን የፖሊሲ የሁንታ ሐሳቦች ዝም ብሎ እየተቀበለ የሀገርን ጥቅም እየጎዳ ነው የሚል ነው። መነጋገር ያለብን እነዚህን የፖሊሲ ለውጦች ማድረግ በእርግጥ ለኢትዮጵያ ዘላቂ ጥቅም ያስገኛል አያስገኝም የሚለው ላይ ነው። በአብዛኛው የኢኮኖሚ ጥያቄዎች ናቸው። ስለዚህ እነሱ ላይ መነጋገር ይቻላል። በእኔ ግምት አሁን ያለው መንግስት ሁለቱም ኢህአዴግ ሆኖ እንዴት ለአንደኛው ስመስጠት አለብን ወይም ኢህአዴግ አንድና ኢህአዴግ ሁለት ማለት አለብን ወይም ብቻ አንድ መለያ ማበጀት አለብን። በሁለቱም ጊዜያት ያን ያህል የፖሊሲ ለዋላዊነት ችግር አለብን ብዬ አላምንም። ከሌሎች አፍሪካ ሀገሮችም ጋር ስታይ ኢትዮጵያ እኛ ተስማማንበትም አልተስማማንበትም የኢትዮጵያ መንግስት ከምዕራብ ሀገሮች ጋር በሚያደርገው ድርድር ብዙ ጊዜ አነሰም በዛም ኩራት ያለው መንግስት ነው ከሌሎች ጋር ሲተያይ። ያንን ኩራቱን አንዳንድ ጊዜ አሳልፎ የመስጠት ግዴታ አጋጥሞት ያውቃል ሰጥቶ ያውቃል። ማንኛውም መንግስት የሚያደርገው ነገር ነው። በሱ መተቸት ብዙ አግባብ አይመስለኝም። መተቸት ያለብን የተቀበልነው የኛ ያልሆነ ሐሳብ ለአገሪቱ ያስገኝላት ዘላቂ ጥቅም አለ የለም ይሄን መድገም አለብን የለብንም የሚለውን ነገር ነው። ስለዚህ የፖሊሲ ላይነታችን የዛሬ 10 አመት ከነበረው የበለጠ አሁን አደጋ ላይ ነው ብዬ አላምንም። ከቅንጅት በኋላና ከአዲስ ነገር ጋር ሊጣ በኋላ በሁለቱም ፖስት ቅንጅትና ፖስት አዲስ ነገር ይሏቸዋል አንዳንድ ወዳጆቼና የዜግነት ፖለቲካ በጣም የኮሰመነ በጣም የቀጠነ የብሔር ፖለቲካ ነው በጣም ያበበው። አሁንም እዛው ላይ ነው ያላችሁት። የዜግነት ፖለቲካ አሁን በዚህ ዘመን አሁን ባለን አውድ የምር ስጋ ነፍሶ ዘርቶ መነሳት ይችላል ወይስ አሁን ዘመኑ ተቀይሯል ጊዜው ተስተካክሏል ያው ትምህርት ተጠቅሶ ገብቶ ማለት ነው መስተካከል የብሔር ፖለቲካ ነው ማለት ነው የሚያዋጣን መውጫ መንገዱ እሱ ነው እሱን ትንሽ እያወዳደርክ ብታነሳልኝ ደስ ይለኛል። ፖስት አዲስ ነገር ያልከው ቃል ካንተ ነው የሰማሁት። ተርሚኖሎጂ ብዙ ግልጽ አይደለም ለኔ። ፖስት አዲስ ነገር ካነሳው የብሔር ፖለቲካ አንጻር ብዙ አይታየኝም። ምናልባት ማብራራት ሊኖርብህ ይችላል። የቅንጅት ሰሞን 1997 ገደማ ማለት ነው ያኔ ተነስቶ የነበረው የብሔር ማንነትን ሳይክዱ ግን የኢትዮጵያዊ ብሔረተኝነትን የኢትዮጵያዊ ማንነትን ኤምፋሳይዝ የማድረግ አዝማሚያ ግን በትክክል ነበረ። ግን የትኛው ገዢ ነበረ የሚለው ነገር ከ1983 ጀምሮ እኮ የሀገሪቱን ፖለቲካ የሚቆጣጠረው የመንግስት አስተዳደሩን የሚያዘው በቃ ሀገሪቱን እንደፈለገ ሲያደርግ የነበረው የብሔር ፖለቲካ የዘውግ ብሔረተኝነት ነው። ስለዚህ እሱ እንደቀጠለ ነው አሁንም ያለው። አሁን ከአብይ ጠቅላይ ሚኒስትር መሆን ወዲህ ያለው ለውጥ እሱ መንገድ ብዙ ሊያራምድ አይችልም። ቢያንስ ትንሽ ልጓም ያስፈልገዋል። በተናጠላዊ የብሔር ፖለቲካ ላይ ማተኮር ብቻውን ለጋራ ማንነታችን በረጅም ጊዜ አስጊ ነው። አሁንም አደጋ ላይ ሊጥነን ይችላል። ስለዚህ ሁላችንም የምንጋራውን ታሪካዊና ማህበረሰባዊ መሰረት ያለውን ኢትዮጵያዊ ማንነት ወይም የጋራ አገራዊ ማንነት እሱ ወደ ማጠናከር ወደ መገንባት እንመለስ የነበረው ላይ እንገንባ ወደሚል መመለስ ነው አሁን የታየው። ምናልባት እዚህ ውስጥ አዲስ ነገር ልናመጣ የምንችለው በግልጽ የብሔር ማንነትን ወይም የዘውጌ ፖለቲካን እጅግ መግነን እንተች ነበረ። የዘውጌ ብሔረተኞች የሚያነሷቸው የተወሰኑ ተገቢ ጥያቄዎች እንዳሉ አምነን ግን ኢትዮጵያዊ ማንነት
የጋራ እጣ ፈንታችን የጋራ ታሪካችንም ክብርና ትኩረት ይሰጠው ይገባል የሚል አቋም ነበረን። ስለዚህ ከ97ም በኋላ በለው ከአዲስ ነገር መዘጋት አዲስ ነገር መዘጋት ብዙ ተገባ ይመስለኛል። እዛ ትንሽ እዛ ዲስከሽን ምን አልባት እዚህ ውስጥ በደንብ እንት ለማለት ከአዲስ ከቅንጅት በኋላ የዜግነት ፖሊስ ጋር በጣም እየቆሰመነ ነው ነገር በይፋ እንደዛ አንብ ልክ አዲስ ነገር ሲመጣ እሱን የዜግነት ፖሊስ ጋር መልሶ ህይወት እንዲሰራ ስለአገዘው አሁንል እየሰራሰብኩ ነው። ጥሩ በዛ መልኩ ከታየ ጥሩ። እሺ እሱም ከሆነ ግን አዲስ ነገር ብቻ አይደለም ሌሎችም ጋዜጦች የነበሩ መስለኝ አሉ እንደዛ ሲሉ የነበሩ ሙገሳም ከሆነ ምስጋናም ከሆነ ብቻችንን መሰድ ይለብን ሌሎችም ሲያረጋግጥ ስለነበረ ብዬ ነው። እና ልክ ነው የተወሰኑ ሚዲያ ተቋማት ኢትዮጵያዊ ማንነት የጋራ ማንነታችን የጋራ አጣፈንታችን በፖለቲ በብሔር ፖለቲከኞች እንደሚባለው የማያስፈልግ አይደለም ለሀገራችንም አይጠቅምም ወደ ኋላ ተመልሰን የጋራ ማንነታችን ላይ እንገንባ የሚል ተገቢ ጥያቄ ሲያነሱ ነበርና እንግዲህ አሁን ያለው ለውጥ ምንድነው መሰለ የብሔር ፖለቲከኞቹ ለኢትዮጵያ ያዋጣል ያሉት እኔ ያዋጣል በያላስብም የፖሊሲ መንገድ 27 አመት ሄዱበት የመንግስት ስልጣን ይዘው ድሮ የመንግስት ስልጣን ስላልያዙ ተጠቂዎች ተጎጂዎች ነበሩ እና የሚያቀርቡት የመፍትሄ ሐሳብ ሁሉንም ችግር ሊፈታ እንደሚችል እንዲታሰብ አደረገ። ስልጣን ያዙ 27 አመት መሩ ዛሬ ላይ ነው ያለነው። ከአንድ አመት በፊት ከሁለት አመት በፊት ኢትዮጵያ ተገነጣጣላለች ወይስ እንደዚህ ተሆናለች ያን ያወራን ነበር። ያ መንገድ ወዴትም እንደማያደርሰን ዋና ዋና የሚባሉት የብሔር ፖለቲከኞች አሁን የገባቸው ይመስለኛል። እንደ አገር በጣም ያሳዝናል። 200 ወይም 500 የማይሞሉ ፖለቲከኞችን ለማሳመን አገሪቱ 27 አመት የሚሞሉ መከራ ማየቷ ያሳዝናል። ቢሆንም ግን ረጅም ታሪክ ያላት ሀገር ስለሆነች ከዛ ከረጅም ታሪክ አንጻር ስታየው 27 አመት ብዙ አይደለም። ያ ማለት የደረሰውን ጥፋት ማሳነስ አይደለም። ሰዎች ተገድለዋል፣ ተንገላተዋል፣ ብዙ ጥፋት ተደርጓል። ያን ማሳነስ አይደለም። ግን በረጅም የታሪክ ሂደት ውስጥ ስታየው ብዙ አይደለም። ከዚህ ተምረን መመለስ ከቻለን ተስፋ ማደርገው አሁን የብሔር ፖለቲካ አቀንቃኞቹም ቢሆኑ ይሄ ፖለቲካ አለጥ አለቅጥ ከተለጠጠ ለኢትዮጵያ ብቻ ሳይሆን እንወክለዋለን እንቆረቆርለታለን ለሚሉት ብሔርም ጭምር እንደማይጠቅም አብዛኞቹ ተረድተዋል። ከእንቅልፋቸው መባነን ያልፈልጉ ብዙ ሰዎች ሊኖሩ ይችላሉ። ግን እነሱ ካሁን በኋላ በኢትዮጵያ መጻኢ ዕጣ ፈንታ ላይ ወሳኝ ተጽዕኖ ይኖራቸዋል ብዬ ለመገመት በጣም ይከብደኛል። ስለዚህ የኢትዮጵያ ብሔረተኝነት እኔ በመረዳው መንገድ ስል የዘውጌ ብሔረተኞች የሚያነሷቸውን ተገቢ መሰረት ያላቸውን ጥያቄዎች ተገቢ ክብር የሚሰጥ ኢትዮጵያዊ ብሔረተኝነት ለኢትዮጵያ የሚያዋጣት መንገድ ነው የሚሆነው። እሱን በተመለከተ አሁን ከመቼውም ጊዜ በበለጠ በአደባባይ መግባባት ያለ ይመስለኛል። አሁን ኢትዮጵያ ውስጥ እየታየ ያለው አውድ እና የፖለቲካ ስሜት ከምናስበው በላይ በጣም የተወሳሰበ ይመስለኛል። አንድ ጊዜ እና እውነተኛ ነጻነትና ዴሞክራሲ ቢሰፍን ምናልባት አይበትነንም ወይ የሚል ጥያቄ ቢነሳ ጥያቄው ራሱ እንዴት መታየት ይችላል? ነጻነት በጣም አደገኛ ነገር ነው። እንደ እሳት ነው። እሳት ሊያቃጥል ይችላል። ግን እሳት አያስፈልገኝም ልትላት ይችላል። እሳት ያስፈልገናል። ስለዚህ ነጻነት ብናገኝ ነጻነቱን በማይሆን ሁኔታ ተጠቅመንበት እንደ አገር ሊያፈርሰን ሊጎዳን ይችላል የሚል ስጋት አለ። ሁልጊዜም ከነጻነት ጋር የሚመጡ እንደዛ አይነት ኤክሰሶች አሉ። እሱ ተፈርቶ ግን ነጻነት ይቅር አይባልም። ምክንያቱም ነጻነት ውስጥ
ለችግሮች መፍትሄ የማግኘት እድል አለ። መታፈን ውስጥ ነው እሱ እድል የሌለው። ስለዚህ ነጻነት የመፍረስ አደጋ መጣብናል ብያለሁ። ነጻነት በጣም ያስፈልገናል። ነጻነት ከሚያመጣብን አደጋ ይልቅ የሚሰጠን እድል ይበልጣል ብየ ነው የማምነው። ነጻነት ያለው ህዝብ ነው ለችግሮቹ ተነጋግሮ ተከራክሮ ተጨቃጭቆ ተጣልቶ ቢሆን መፍትሄ ማግኘት የሚችለው። አፈና ውስጥ ያለ ህዝብ ግን ሳይነጋገር ነው የሚባለው። ስለዚህ እኔ በነጻነት ጥያቄ ላይ ጥያቄ የለኝም። ግን ማንኛውም ነጻነት አንጻራዊ ነው። ፍጹም ነጻነት የለም። በህግ ነጻነት ይገደባል። ያ ህግ ላይ ስማማን ይችላል። ነጻነቱ በሚፈቅድልኝ መንገድ ህጉን ለመቀየር መታገል እንችላለን። ስለዚህ ነጻነት አማራጭ የለውም። በቅርብ የወጣው በቅርብ ማለት እንኳን አልችልም ወደ 6 ወር ገደማ ሆኖታል አይደል? የሐምሌ ላይ የወጣው ፍኖተ ካርታ ጽሑፍ ሽግግሩን በጥንቃቄ እየተመለከትኩ ስለነበር ወደ 18 19 ገጽ ያለው የፍኖተ ካርታ ያስፈልገናል አይነት ጽሑፍ ጽፈህ ነበርና ይሄን ጽሑፍ ከዛ በኋላ አንድ ገጽ ፍኖተ ካርታ የሚመስል ከጠቅላይ ሚኒስትር ቢሮ በተደጋጋሚ ያለው የአንድ ገጽ እቅድ የአንድ ገጽ ፍኖተ ካርታ ሚል ነገር በደንብ ያለው ከሱ ጋር አገናኝተህ የምር ያምን የጻፍከው ነገር ፍኖተ ካርታ ያስፈልገናል በሚለው አሁንም እዛው ላይ ነው ያለው ወይስ አሁን ፍኖተ ካርታ የሚያስፈልገን ሰዓት አይደለም? እውነቱን ለመናገር የዚህ ሚኒስትር መስሪያ ቤቶች የራሳቸውን የመቶ ቀን እቅድ ኦር ፍኖተ ካርታ የሚለውን ነገር ለትችት በሚያበቃ መንገድ የሁሉንም አላየሁትም። ስለዚህ እሱ ላይ አስተያየት ባልሰጥ መርጣለሁ። ፍኖተ ካርታ ግን አይደለም እሱ ትንሽ የመቶ ቀን እቅድ በቂ ነው። ፍኖተ ካርታ በኔ ያረዳድ አጠቃላይ የረጅም ጊዜ ነገሮችን የሚያካትት ነገር መሆን አለበት ብዬ አምናለሁ። የስያሜ አሰጣጥ ችግር የለብኝም ግን እዛ ላይ አስተያየት ባልሰጥ በደንብ ስላላየኋቸው እኔ የጻፍኩት ጽሑፍ ሀምሌ ነው። አሁን እንግዲህ ወደ 6 ወር ገደማ ነው። ያን ጊዜ ለማለት የሞከርኩት በዛ ጽሑፍ አንደኛው በዚህ የሽግግር የለውጥ ሂደት ውስጥ ተዋናዮቹ እነማን እንደሆኑ በትክክል እንለያቸው አንዱን ካንዱ ሳናምታታ የሚል ከራሴ ጋር ለማሰብ ከራሴ ጋር ለመነጋገር የጻፍኩት ጽሑፍ ነው። ሁለተኛው እዛ ላይ ማንጸባረቅ የፈለኩት ነገር ወዴት እንደምንሄድ የሚመራን አንድ ካርታ ያስፈልገናል። ቢያንስ መሰረታዊ ሁላችንም ሊያግባቡ የሚችሉ መዳረሻዎችን የታሪክ መታጠፊያዎችን ሊያሳየን የሚችል በዚህ መጣደፍ ውስጥ እሱን መስራት የሚቻል ይመስላል። የብሔር ጥያቄ ብዙ ነው፣ ግጭቱ በጣም ብዙ ነበር። እነዚህ ሁሉ ፍኖተ ካርታ ለመስራት የሚያመች ጊዜ አለ? ምንድን ነው መሰለ እንደሱ ካለን መቼም ፍኖተ ካርታ አንሰራም። ፍኖተ ካርታ የሚያስፈልገን ለምንድን ነው መሰለ ወዴት እየሄድን እንደሆነ ስለማናቅ እኮ ነው። በተለመደው አሰራር በየአምስት ዓመቱ ምርጫ እየተካሄደ ፓርቲ እየተቀያየረ ምናምን ቢሆን እኮ ይሄ ወሬም የለም አያስፈልግም። የተረጋጋ ስርዓት ያለው በህግ የሚመራ ሀገር ማለት ነው። ይሄ እንደዛ አይነት ሀገር እኮ አይደለም አሁን ያለንበት ሁኔታ። አሁን ያለንበት የፖለቲካ ሁኔታ በብዙ መልኩ ዝብርቅርቅ ያለ ነው። ሁሉም ሰው የራሱ እሱ የሚፈልገውን ነገር ነው መስታወቱ ላይ የሚያየው እንጂ ቁልፍ የሚባሉ የፖለቲካ ተዋናያን ተገናኝተው በዚህ በኩል ከዚህ ነው ወር በኋላ እዚህ ጋር እንድረስ ከዛ በኋላ ይሄንን እናድርግ ተባብለው ተነጋግረው አይደለም። አሁን እንግዲህ ሁሉንም ነገር የተው ነው ቤዚካሊ ለመንግስት ብቻ ነው ለኢህአዴግ ከኢህአዴግም ደግሞ ለቲም ለማ ብቻ ነው የተው ነው። እንግዲህ እነሱ ባወጣ ያወጡን ብለን በጸሎቱም በምናምንም እየጠበቅን ነው እንደማለት ነው። እነዚህ ሰዎች ችግር ውስጥ ያለ አገር ለማሸጋገር ሙከራ እያደረጉ ነው። እኔ እንደዛ ብዬ ነው በቀና መንፈስ ነው የምመለከተው የሚያደርጉትን ነገር። እንደዚህም ቢሆን ግን ጽሑፌ ላይ በትክክል በግልጽ ያስቀመጥኩት ነገር ፍኖተ ካርታውን ለእኔ ባይነግሩኝ ግድ የለኝም። አላቸው ወይ ግን ለምሳሌ ዛሬ 6 ወር ይህን ስጽፍ ከስድስት ወር በኋላ የት እንደምንደርስ አናቅም ብዬ ነበረ። ፍኖተ ካርታ ማዘጋጀት አይቻልም ወይም አያስፈልግም ሙሉ ሰዎች የምንጠይቃቸው ጥያቄ
አሁን እስከ 6 ወር በኋላ ወዴት እንደምንሄድ እናቃለን። ከ6 ወር በኋላ እንት ያቄ መልሽ እጠይቃለሁ። ያን ጊዜ ማንንም መልስ ነው የሚሰጡኝ። ሌላው ምርጫው ሲመጣ ሁሉንም ነገር እንደሚፈታ ደግሞ የሚያስቡ ሰዎች አሉ። ምንታቸው ከእውነት እየቀላቀሉ ይመስልኛል እንደዚህ የሚሉት ሰዎች። ለምን ነው እንደዚህ የሚለው? ኢትዮጵያ ያለችበት የፖለቲካ ሽግግር በአንድ ምርጫ የሚፈታ አይደለም። የሚቀጥለው ምርጫ ውጤት ምን እንደሚሆን አናውቅም ገና። ምርጫው መቼ እንደሚካሄድ አናውቅም። ምርጫው ቢካሄድ ማን እንደማሸንፍ ምናልባት መጠርጠር እንችላለን። ግን የምርጫው ውጤት ሌሎቹ ይቀበላሉ ወይ አይቀበሉም ወይ የዛ ውጤት ምን ሊሆን ይችላል አናውቅም። ለዚህ ነው እዛ የተካረረ ነገር ውስጥ መግባ ከመግባታችን በፊት ምርጫው ወደ ተካረረ ነገር ነው የሚወስደን። አሁን ካለንበት ወደ ባሰ በፊት መሰረታዊ የሚባሉ ነገሮች ላይ ከዋና ዋና የፖለቲካ ኃይሎች ጋራ መነጋገርና የጋራ ፍኖተ ካርታ ያስፈልገናል። የጋራ ማድረግ አይቻልም ቢባል እንኳን ስልጣን ላይ ያለው መንግስት ፍኖተ ካርታውን ይስጣል። ወደዳችሁም ጠላችሁም በዚህ መንገድ ነው የምንሄደው። ያ ፍኖተ ካርታ ወደ ዲሞክራሲ ሊያደርሰን እንደሚችል ለማሳመንዳው በርግጥ ስልጣን ላይ ያለው መንግስት ነው ግን ማቅረብ አለበት። ምክንያቱም አሁን እየሄድን ያለነው በተለመደ ሁኔታ ውስጥ አይደለም ያለነው። በግሌ እንደምመለከተው ይህን ፍኖተ ካርታ ማዘጋጀት ወይም ስለሱ ማሰብ አድካሚ ስራ ነው፣ ቀላል ስራ አይደለም። አሁን ጠቅላይ ሚኒስትር አብይ በሚያደርጋቸው አነቃቂ ተስፋ ሰጪ እርምጃዎች ኮንፎርት ውስጥ እንዳንገባ አሰጋለሁ። ተመቻችተን ቁጭ እንዳንል እሰጋለሁ። ያ እሱንም አይጠቅመውም ኢትዮጵያንም አይጠቅማትም። እና ቁጭ ብለን የምር መነጋገር ያስፈልጋል። እዚህ ጽሁፌም ላይ ብዬ ነበር የተለያዩ የህብረተሰብ ክፍሎች የራሳቸውን ፍኖተ ካርታዎች ሊያዘጋጁ ይችላሉ። የመንግስት ብቻ ኃላፊ የመንግስት ብቻ ላይሆን ይችላል። ወሳኙ የመንግስት ነው። በርግጥ እንግዲህ ተስፋ ማደርገው እኔ ባላቀም መንግስትን እየመራ ያለው ቡድን የራሱ ፍኖተ ካርታ አለው። ማይነግሩን ሰርፕራይዝ እያደረጉ በየንትኑ የምንድን ነው ስሜታችንን ይዘው ግድጋፋችንን አግኝተው ለመቀጠል ሊሆን ይችላል ብዬ ነው። ምንም ሳይኖራቸው አገር እየመሩ ከሆነ በጣም ይገርመኛል አይመስለኝም። ግን በጣም ብዙ ጥያቄ ነው ከተለያየ ቦታ የሰበሰብኩት። የአንድ ሰዓት ቆይታ ነው የሚኖረን፣ ያለን 5 ደቂቃ ብቻ ነው። ሶስት ጥያቄ በጣም ባጭሩ እንድታወራኝ ይፈልጋሉ። የግልህን ምታነሳልኝ 2002 ላይ መስለኛል የተጻፈው ህይወት የሚቀየሩ ሶስት ምርጫዎች ብለህ በጣም አስገራሚ ጽሑፍ ነበር። ጽሑፉ የሚቀጥለው ምርጫ የመስፍንን ህይወት ላይ ምንም ተጽዕኖ የለውም ወይስ? ተጽዕኖ ምኖረው ይመስለኛል። ባላቀውም ዝም ብዬ ስገምት በእኔነት የሚቀጥለው ምርጫ ተራ ምርጫ አይደለም። የኔን ብቻ ሳይሆን የኢትዮጵያን ፌት ሊወስን የሚችል ምናልባት እሱ ትንሽ የተጋነነ ቃል ሊሆን ይችላል ግን የሚቀጥሉትን 10 20 ዓመታት የኢትዮጵያ የምትሄድበትን መንገድ ሊወስን የሚችል ምርጫ ነው ብዬ አምናለሁ። የኢትዮጵያን መንገድ የሚወስን ነገር ሁሉ የኔን ህይወት ይወስናል። ስለዚህ የሚቀጥለው ምርጫ ህይወቴን የሚነካው ይመስለኛል። ሳይነካው አያልፍም በጭራሽ። የፌስቡክ ገጽህ ላይ የተጻፈች አንድ ጽሑፍ አለች፣ በኢትዮጵያ ተስፋ አንቆርጥም ፈጽሞ የሚል። አሁን ያለን አውድ ተስፋ ለመቁረጥ አይመችም። ማን ዶናልድ አስታውስም አንድ ደቡብ አፍሪካዊ ጸሐፊ በዘመን አፓርታይድ ፓርት ኦፍ ዘ ስትራግል ኢዝ ዛት ዜር ኢዝ ሆፕ የሚል ነገር ተናግሮ ነበር። የትግሉ አንድ አካል ተስፋ እንዳለ ማመን ነው። ስለዚህ በኢትዮጵያ ተስፋ መቁረጥ እንዴት ይቻላል? ምን ይጠቅማል ተስፋ መቁረጥ? በሌላው ህይወት ተስፋ መቁረጥ ብዙ አይጠቅም። እርግጥ ምንድን ነው ተስፋማተኛ ስለሆንክ ነው የፈጣሪ ስለምታምን ነው ወይስ አሁን ይሄን ከባቢ አየር? አይ እኔ ራሴን ብዙ እንደ ሃይማኖተኛ አልመለከትም ግን አማኝ አይ አገር ሐሳብ ነው መጀመሪያ።
ማለት ሰዎች አሉ ተራራ አለ ምን አለ ኦፍ ኮርስ መስሉኝ ነገሮች የሚያያዘው ግን ሐሳብ ነው አለበለዚያ አንተን አሁን ወስደው ትሪፖሊስ ቢያስቀምጡ ሌላ ሰው ነው የምትሆነው ምክንያቱም የትሪፖሊ ሐሳብ የለህም አንተ እና ኢትዮጵያ ሰዎቿ መልካ ምድሯ ታሪኳ እና ሐሳብ ናቸው የዚህም ክምችት ናት ስለዚህ በኢትዮጵያ ተስፋ መቁረጥ እንዴት ይቻላል አይቻልም ነው ከኛ በፊት ነበረች እኮ በጣም ብዙ ፈተናዎችን አልፋለች እኛ ምናልባት በየህይወት ተሞክሮ ስለሌለን ቅኛ ለመገዛፍ ነው እንደ አንድ ዝም ብሎ ተራ ታሪክ ይሆናል እንጂ ያ በጣም በጣም ትልቅ ታሪክ ነው እና ኢትዮጵያ ትኖራለች የመጨረሻ በሁለት ደቂቃ መታወራ የስዊድን ማህበረሰብ እሴቶች ላይ ፌስቡክ ማህበራዊ ድረገጽ ላይ ስጽፋ ያሉ የስዊድን ማህበረሰብ እሴቶች በነሱ ስትገረም አስተውላለሁ እኛ ደግሞ በጣም በጎ እሴቶች አሉን ብለህ ከሚያምኑ ሰዎች እንደሆን ካቃለሁ እና እነዚህ ሁለቱ በጣም አልተቃረኑ በመዛ ስትሄድ ሁለቱ በየራሳቸው ነው ማደንቃቸው አየ ኢትዮጵያም ስለ ኢትዮጵያዊነቷ ነው ማደንቃት ስዊድንም ስለ ስዊድንነቷ ነው ማደንቃት አንዳንድ የምንስማማባቸው ነገሮች አሉ የምንለያይባቸው ነገሮች አሉ ግን እንደ ሁለት የተለያዩ አካሎች ስለሆነ ማያቸው አይጣሉብኝም እዚህ ሰው እንደ ኢትዮጵያ ነው የምኖረው እዛ ሰው እንደ ስዊድን ለመሆን ሞክራለሁ ምችል አይመስለኝም ግን ሞክራለሁ እና ደግሞ የስዊድን ባህል ከኛ ጋር አንድ የሚመሳሰልበት ስትራኪንግ በጣም የሚያስገርመኝ ነገር በብዙ መልኩ ጭምትና ትሁቶች ናቸው ጩኸት አይወዱም ስለዚህ የመመሳሰል ነገሩ ቢያንስ ለኔ የሚስማማኝ ኢትዮጵያዊነትን ትተህ ስዊድናዊ ሆንክ እሱ አስቤ ራሱ አላውቅም አልችልም እኔ በጣም አርጅቻለሁ እንደዛ ለመሆን መስፍን ነጋሽ ስለመጣ ሀሳብን ስለነገርከን ህይወትን በጣም በትንሹ ስላወራሃል በጣም አመሰግናለሁ እድለኛም ነኝ እኔም በጣም አመሰግናለሁ ስለጋበዝከኝ በዚህ አጋጣሚ የአዲስ ነገርን አንባቢዎች በፌስቡክ ስታስተውሱን የነበራችሁትን ወዳጆቻችንን በጣም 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 ከልብ አመሰግናለሁ በአዲስ ነገር ባልደረቦች ስም ከዛ ውጪ እንግዲህ ጓደኞቼን ቤተሰቦቼን ባለቤቴን ሁላችሁንም አመሰግናለሁ ኢትዮጵያ መተዋነት 8 ላይ ትገኛላችሁ ያሳም መንገድን ነበር ስታደምጡ የነበረው ማክሰኞ ረፋድ 4 ሰዓት ተኩል እስከ 6 ሰዓት በሚቆየው ዝግጅት እንገናኛለን ሳስተናግዳችሁ የቆየሁት አንዋር አብራሪ ቴክኒኩ ላይ ዳንኤል ደበበ ነበር ቀናችሁ በጣም ያማረ እንዲሆን ተመኘው